ቀዳሚ ከሳታችን ቀጥሏል በእንግዳ ሰዓት ላይ ነው ምንገኘው ዛሬ እንግዳችን ያኩላችሁም ታቁታላችሁ ፓስተር ቸሬ ይባላል ማህበራዊ ጉዳይ እናነሳ ዘንድ ነው የጋበዝነው ፓስተር ቀድሚያ እንኳን በሰላም መጣ እንኳን ደህና ቆያችሁኝ ይሁንዬ መልካም ያው እንግዲህ ሁላችንም ለራሳችን የሚጠጋው ወይ በጣም ይቀርባል ሐሳብ ሲነሳ ደስ ይላል ጆሮን ሰጣለን እኔ ብዙ ጊዜ እንግዲህ ሁላ ባብዛኞቻችን ሶሻል ሚዲያ እንጠቀማለን ብያስባለሁ ስክሮል ማረግ የሚያቀተኝ ፓስተር ቸሬ ሲመጣ ቆመ ብዬ ሰማዋለሁ ፖስት አረጋለሽ አይዋለሽ ምክንያቱም በቀጥታም ሆነ በተዘዋዋሪ እኔን ሚነካኝ ሐሳብ ስለምታነሳ ማለት ነውና ዛሬ በቅዳሜን ከሰዓት እንድንጋብዘ ይሆናም የሆነው እንግዲህ ማህበራዊ ጉዳዮቻችን ግጭት ይፈጠራል እንፈታለን የግጭት አፈታት ዘዴዎች ሲባል ምንድነው ወደ አገራዊ ጉዳይ ነው የምንሄደው አይደለ ወደ ማህበራዊ ጉዳዮቻችን ስንመጣ ግን በቤተሰብ በትዳር በተለያዩ ጉዳዮች ዙሪያ እንግዲህ ችግር ይፈጠራል እንዴት ነው መንፈታው ምንድነው ማድረግ ያለብን የሚለው ነገር ጠቅላላ አርገን በትንሹ እናነሳለን ብዙ ጊዜ ፓስተር ቸሬ ነው የምንሰማው ሙሉ ስሙ ማን ነው የሚለው ፓስተር ቸርነት በላይ እኮ ነው እንዴ አሃ ቸርነት ሚስቴ ስትናደድ ቸርነት ስትናደድ እቺ ትበድፍሉ ነው ያንዳንዴ ተፋብኝ በሙሉ ስም ከተጠራ ባይዘው እኔ ምንም ስለኔ ምራስ ያልዞርም ይሱ ይጣጣላል እንግዲህ ፓስተር ቸሬ ብዙ ጊዜ ስለ ራሳችን ስለ ጉዳዮቻችን ነው መታነሳው በተለይም ደግሞ ችግር እንዳይፈጠር ከተፈጠረም እንዲፈታ ያንን መንገድ ነው መታነሳውና አንደኛው ችግር ብዬ የማስበው ነው በቤተሰብም በትዳርም መሃል ኩርፊያ በጣም ከባድ ነገር መስበር ያቀተናል ብዙ ሰው መጀመሪያ ከራሱ ጋር ነው መታረቅ ያለበት አሁን ከሰው ጋር ለመኖር መጀመሪያ ከራስሽ ጋር መኖር አለብሽ ሰው ከራሱ ጋር ተጣልቷል መጀመሪያ ከራስ ጋር መታረቅ አለበት ሰው ራሱ መቀበል አለበት እኔ አንተን መቀበልህ ራስህ ይቀበል ሊሆንዬ ጸጊን መቀበላት ራስህ ከተቀበልኩ አሁን ደግሞ የሚታየው ትልቁ ችግር ሰው መጀመሪያ ራሱን በትክክል አልተቀበለም ለራስህ ክብር ካለ ሌላው ሰው ክብር ይኖራል ራስህን መታከ ሆነ ፋሚሊህ እንዴት እንደምትስተውቃል እና አንዱ ትልቁ ክፍተት የሚመስለኝ ነው አሁን ያየሁት አሁን ከተነስቼ የመጣሁት ከዛው አግልግሎት ላይ ነው ምክር ላይ ደበርኩና አብዛኛው ሰው ራሱን አያውቅም ከራሱ ጋር አልታረቀም ከራሱ ጋር ሳይታረቅ ነው ትዳር ብሎ ቤት የመሰረተው ቤት ራሱን የቻለ ትንሽ እየተቋም ነው የሚመራ ተቋም ነው የሚያስ ተቋም ነው አስብ ከሌላ ሰው ጋር የምትኖርበት ከራስ ጋር ሳትታረቅ ከሌላ ሰው ጋር ለዛው ወንድ ሆነ ከሴት ጋር ጾታው ራሱ ተለይቶ እግዚአብሔር ያሳይ አይቻልም ነው ብለ ሌላ ሰው ካሳደገው ሰው ጋር ሌላ ባህል ሌላ እምነት ሌላ አስተሳሰብ ካለው ሰው ጋር አብሮ ለመኖር ነው የምትገባው የዛን ጊዜ ከባድ ይሆናልና ያንን ሃንድል ማድረግ ያቀተዋል በጣም ነገሩን የሚያከብደው መጀመሪያ ሰው ከራሱ ጋር ያለው ነገር ተበላሽቶ ስለሆነ የሚገባው ቤተሰብ ጋር ያለው ነገር ደግሞ ኃላፊነት የሚፈልግ መሰጠትን የሚፈልግ ጉዳይን ሳይረዳው ይገባል ከዛ ችግር መፍታት ሲያቀተው ትዳሩን ይፈታዋል ስለዚህ አሁን የምስቅልቅል ያለውን ነገር ለማስተካከል መጀመሪያ ራስን ከመቀበል ይጀምራል እንደ ቀደም እንዳልሽው ራሱን እኮ ትክክል እኮ ማኔጅ ማድረግ ያልቻለ ሰው ገብቶ ነው 15 ቀን እኔ አልወድም ሲናገሩኝ ብሎ 6 ወር ይዘጋል ነገ ኩርፉ ጉጭ ብዙ ይያል አሁን ለዚህ ሰው የማን ይመጣለት እዚህ ራስን መጀመሪያ አርቆ ማስተካክሉ ከዛ ደግሞ ትዳር የሚባለው ተቋሙ ኃላፊነት ቢፈልግ እንደሆነ እዛ ኃላፊነቱ ሲገባ የሚፈጠሩት ችግሮች እንዴት ነው መፈታቸው ብሎ ለመፍታት የሚያስፈልጉት የተወሰኑ ነገሮችን ይዞ ነው የሚገባው አሁን እኮ በባዶ እኮ ነው እንደ ዋና ነው እኮ የሚገባው ሰው ሁሉ ራቁቱን እየመጣ ዳይፍ እንደሱ ነው የሚሆነው ሲካሪ ምን ይታያል ግን ደው በአጠቃላይ አሁን ያለው ነገር በተለይ ከማህበራዊ ጉዳይ አንፃር እኔ የሚታየኝ ነገር አሁን በዚሁ ዝም ብለን ከተው ነው ሀገር አልባል ያደርገን የሚችል ነገር ነው አትሊስት ሰው ትንሽዬ ነገር እኮ እንዴት ነው ከተቃራኒ ጾታ ጋር ምኖሮ ብሎ አይጠይቅም ሴት ልጅ በተፈጥሮ ከወንድ ጋር የምትለያይበት እኮ ማዕት ነገር አለ ከሱ የተለየ አይነት ማንነት ያለውን ሰው ሀሳብ ስሜት ያለውን ሰው እንዴት አንድል እንደሚያደርገው ሳያቅ ከዛ ደግሞ በዚህ ባህል የሚፈጠሩት ልጆች ለሐላፊነቱ ምን እንደሆነ ምንም ዛነው ሐሳይ ነው ገባ ወዲያው ነው ብሬክ እናርግ ነው የሚለው ብሬክ እናርግ ሲል ትንንሽ የስድስት ልጆች እኮ እዚህ ጋር እግዚአብሔር ያዘኝ ብሬክ እናርግ ሲሉ የሆነ ግን የሆነ እንትድ ቼዝ ምናምን ይመስለው ሀገር እንደሆነ ብዙ ሰው ያስበው ገባ ትንሽ ይየው
ማለት ሀገር ማለት ነው ቤት ማለት ትንሽዬ ሀገር ማለት ነው ኃላፊነቴን ተወጥቻለሁ ወይ ገባ በትክክል ሚስትህ አቅፋህልኝ ልጆችን አቅፋህልኝ በቃ አንተ ለኃላፊነት ነው የኔን ሚስትና የኔ ልጆች ማህበረሰብ ኃላፊነት አይደለም የኔ ኃላፊነት ሚወለዱ ልጆች የህዝብ የመንግስት ምናምን አይደለም የመንግስት ልጅ ይላል ገባህ አይደለ ሃል ይሄንን አት ሊስት ሰው ከመተኛቱ በፊት ይሄን አስብ የምሬ የምሬ ነው ሰው ሲተኛ ያስብ ከወለደ በኋላ ነው የሚያስበው እነዚህ ልጆች አሁን ምን ላርጋቸው ይላል ይሄ ህይወት ያለው በእግሩ የሚሄድ ልጅን ምን ላርጋው አትልም ገባ ይሄ በማስተዋል የሚደረግ ነገር ነው እኔ ምን ይታያል ካልከኝ በጣም ነው ፈራው የዚህ ሩብ አመቱ በቀደም መጥቷልና በጣም ነው ይዘገን የፍጭቁት ምን ታየው የሰው መጨካከን የማህበረሰብ መፈራረስ የነበረ አብሮነት አብሮ ቡና መጠጣት አብሮ መብላት እየፈራረሰ እንደ ቀልድ ያየ ነው ማለት ነው በሩን ሰው ሁሉ እየቆለፈ ቀሽ ቀሽ ያረገ ብረቱን እየቆለፈ አደገኛ ጥር ያደረገ ለየብቻ ግቢ ግቢውን ይዞ ምንድነው ነገ የሚመጣው ዝም ብለ ደብቀ እስቲ ውሻን አሳድገው አለቀ በቃ ከየግቢው የሚወጣው ልጅ ነው እኮ ያራ ትብርት ቤት የሚገናኝ እንዴ ምን ማለት ነው የተቆለፈ በር ይከፈት ጎረቤት ይንኳኳ ቡና ይጣራ አብሮ ቁጭ ብለ ቡና ቁርስ ይብላ ያለውን ጥሬ ይቆርጥም ቡና እየጠጣው ያውጋ እድገት አይደለም እሱን መጣል እድገት አይደለም እሱን ማቆ ገባ ቤተሰቡን ያስ ከጎረቤትናው ቼክ ያርክ ጎረቤቱ እኔ አሁን አክራቢ ላይ በወር አንድ ጊዜ ቡና እንጠጣም ይባል ፕሮግራም አለኝ ነው ጎረቤትና ቢ ሙስሊም ክርስቲያን ወጥ ሁሉ ምን ያለው ቡና እንጠጣለን ተሰብስበን ጎረቤት ማን ነው እስቲ ጎረቤት ሶስተኛ ግቢ አላቆም ብለ በታለ ሰላም ነው እንትና እንደ እዛ ግቢ ያለው ምናን ተባብሎ በር ከፈተ ሰው ወጥቶ ቡና መጠጣት ጀመረ ቡና እየጠጣው ወጥቶ ከጎረቤቱ ጋር ማን ነው ሶስተኛው ግቢ ያለው ማን ነው ሁለተኛ ግቢ ያለው አዲሱ ተከራይ ማን ነው ስሙ እኔ እንደዚህ አላደኩ ዘጠኛ አባወራ ያለበት ግቢ አድገ ሀገር ነበር ያንተ ልጅ የሆነ ነገር ሲያርግ እኔ ያገባኝ ነበር ማህበራዊ መሰናሰላችን አይለኛ ነበር አንተ ብቻ አይደለም ልጅን የምታሳድገው የጎረቤት አባት ያሳድጋል አስተማሪ ያሳድጋል የእምነት አባት ያሳድጋል አሁን ማነው ያሳድግልህ ልጅ እኔ ቢዚ አባት ቢዚ እናት ቢዚ ሁሉ ቢዚ ከዛ ሶሻል ሚዲያ ያሳድግልህ ልጅ ገባ ያሳድግልህ መክሮ በደም ባሳድጎልህ በሁሉ ማቅጣጫ መክሮ ጠምቆ ያወጣልህ እሱ ነው አደጋ እሱ ነው አደጋ አሁን ወደ ምን ፈልገው ነገር በደም የመጣን ይመስለኛል ምክንያቱም የሆነ ችግር ሲፈጠር የመጣንበትን መንገድ እናቋለን እኔ አይገርመኝ አንዳንዴ ወደ ትዳር እንድንገባ የሚገፋፉን ብዙ ነገሮች ይኖራሉ እድሜ መሄድ ሁሉም ሰው አገባን ቻላ ገባሽም አንተ አላገባም አሁን ሁሉ ነገር አለህና ከዛ ስላለህ ብቻ ወይ በፋይናንስም በምንም ስለተገፋፋን ብቻ በቃ ተገደህ የምትገባበት ነገር አለ ውጤቱ ሳይሰምር ሲቀር አይገርም ምክንያቱም ከየቱ ጋር እንደመጣን እናቋለን ከዛ በላይ የሚያሳስበን ጉዳይ ይሄ የማህበራዊ ጉዳዮቻችን ይመስለኛል ምክንያቱም አሁን በተለይ የጋራ መኖሪያ ቤቶች እየመጡ ነው እዛ ምን ኖርማል ተዋወቅ በጣም ብዙ ሰዎች አሉ ለሊት ላይ አንዱ ካንዱ ሲጋጭ ሁሉም በሩን ዘግቶ ጸጥ ይልና ጣዋት የቱ ቤት ነው እንትና ቤት ነው እንትና ቤት ነው ይሄን እንዲህ ነገር የሰማሁት ይላል እንጂ ጣዋት ሲነሳ በዛ ሰዓት ተነስተው ማንንም አይጋፈጥም እንደዚህ አይነት ችግሮች ያያየን ይመጣ ነው ልጆቻችን ከዛ ውስጥ ነው የሚወጣው አሁን ያለው ነገር በደም በኔ መጣው ነው ለምንድን ነው እንደዚህ ተራራቁ ምንድን ነው ምክንያቱ እኔ አንዳንዴ በጣም ይገርመኛል እውነት አዎ በር ቆለፈ እኮ አልኩሽ አሁን የሰው ቆለፈ በቃ አሁን ይሄ አሁን የመጣው ሶሻል ሚዲያ ያንዳንዱ ሰው በየቤቱ ስድስት ሰው ካለ ስድስቱ ሞባይሉ ላይ ተፋታ ከቤቱ ጋር በፊት ብርስ ብርስ ሱሪ ተነጣጣቂ ያለሽ ትቦጫጨር ያለሽ ጎረቤት ብትቶ ታንተ እህት አይደለች እንዴ ምናም ተባብሎ ምናም ነበር ጠቡ ራሱ ፍቅር ይሰጥ ነበር አብሮ ይጫወታለሽ ተነካካ ያለሽ አንዱ አንዱ ነገር ይረዳል መነካካቶች አሉ ጨዋታ አቆች አሉ በየቤቱ አሁን አለ ወይ አሁን ቤተሰቡን በሙሉ አፈረሰውና ሰንበዲ ገባበት ከአጠገባ ካለው ህቷ ይልቅ የሆነች እንጀን ይፈራለች እዚህ ውስጥ ገብቶሻል አጣቃትም ጎረቤት ቡና አጣራተ ምንም አማደለች አግኝተሽኛል የሆነች ጠገበች ሲትዩ ምንም አይጠራሩ ቁርስ አይበሉ ሻይ ጠጥቁ አብረው አልተማሩ አብራት የምትኖራትን አፋታት ወስደታለች እዚህ ሀገር አይደለችም ሌላ ምዕራብ ዓለም ነው ያለችው ከሷ ጋራ ቁርሷ ምንድነው የበላችሁ ዛሬ ምናም ይያልች እሷ ፋናት እሷ ነው ከተላት ስለዚህ አጠገባ ያለችው ጋራ ተፋታች ማለት ነው ከምትጨብጪው ከምትነኪው ይልቅ ማትነኪውን ወደድሽ አሁን ይሄ ስልጣኔ መስሎን የማይጣል ነገር ጣል
ጎርብትና አይቤተሰብ ብረት ምናም ይባል ነበር ጎርብት ነበር ጀበና ይፈላል ጠያት እንተና ቡና ፈልፋል ቋንጣ አርግሹ ኮቶሎ ላይ ምናም ተባብሎ ተሰብስቦ ሁሉን ከየቤቱ ይሰበሰብና ቁጥሎ ያወጋል ምን ሆን ሻይንሽ ምናበጠ ሰውዬ ማታ የተበታይ ሲትዩት ማለት ንጋሽ ደበላ ከተቀጠው ምናም መቃወል አልቆይ ላኩ ሲትዩ አይዞ ሽኔም ቺየው ነው ስም እኔ ባለፈው ተርሲራው ልቆይ ምናም ተባብሎ ገባ እርስ በርስ ካውንስል ተደራርጎ የትማሄድም ነበር ይመካከር ነበር ለልጆች ስት ይቻላል ያይዞሽ በቃ ንሽሮ አለ እዚህ ቤት ሽሮ ሲፈጭ ዘቤት ተሰጥቶ እዚህ ሆን ነገር ሲደረግ እንጀራ ተበዳድሮ እኔ ከዚህ እንጀራ ይዘው ወጥ ዘስ አደረገን ያደግነው ማህበራዊ ነገሩ አሪፍ ነበር ክፍት ነበር በሮች አሁን እንደ እርግብ ኮንዶሚኒየም ውስጥ ተከቶ ተቆልፎበታል አንድ ስለዚህ ማንንም አይደለም መጥቶ የሚከፍትለት ራሱ ይቆልፈው ሰውዬ ይከፍት እዛ ግቢና እዛ ቤት ያለው ሰውዬ አንኳኩቶ ቡና ይጥራው ምን ይግራል ተሰብስበው እና ተጣሊል አትማ በቃ ይሄ ወሬው ምናምን ተቀነሰን እርስበርስ እንደጋገፍበት ኢንፎርሜሽን እኮ በፊት እንደሱ ነበር ሰው ቀያየሩ እንትና ጻፋው ጻፋ ደብዳቤ ሲነበብ ትዝ ይለኛል ወታደር ቤት የመጣ ኤሮግራም ይባላል ይሄ ቢጫ ተከፍቶ ቡና ላይ ነበር የሚነበበው እናት ያፈርድ ብላለት ምናምን ተብሎ የትየ እንትና ወንድም በጻፈው ደብዳቤ ጎረቤት ሁሉ አብሮ አልቅሶ እዛ ግቢ ለቅሶ ሲኖር እዚ ቤት ሬዲዮ ተዘግቶ ቴሌቪዥን እኔ አርስተውሰ ባንት የለብሰ በጣም ቲቪ በጣም ይሰቀል ተዘግቶ ቁጭ ብለ እንንተና ቤት እኮ ነው የሞተ በቃ አንተ ተብሎ እኛ ድሮ ታምራ ጦር ለመስማት ቲቪ ይውጣው ታቀዋልዩ ይላል ነበር ይሁንና ሰግደ መስማት እዛ ለቅሶ እንዳይሰማ ተብለ በብርድ ልብስ ሸፍነ ምናም ቅስ ብለ ለምን ሰው ሞቷል ትከከለ የጣልነውን ራሳችን እግራችን ስር ነው ያለው ቤቱም አለ ሰዎቹም አሉ ምን እናር ከፈተው የቆለፍከውን በር ከፈተው እሱ መጥፋት አለበት አንድ እሱ ነው ሁለተኛ ልጆቹ ወደ ትዳር ከመሄዳቸው በፊት የቤት ሰው ምክር ያስፈልጋል ባለሙያ ምክር ገዛ ያስፈልጋል ኃላፊነት እንዲሰማቸው ያስፈልጋል አደ ድሮኮ ለወላጅ ስትል ሂጅ ተመለሽ አይቻልም እናም ብሎ ይመለሳል ለወላጅ እነዚህ ነገሮች መስተካከል አለባቸው ሀገር እንዳያሳጡን ዞሮ ዞሮ እኔ አሁን እኛ የሚመስለን አሁን እዚቹ ቤት ውስጥ ያለ ችግር ነው ይመስለን አይደለም ይሁን ይሄ አይደለም ከዛ ይወጣል ይወጣና የሀገር ነው ይሁን ሀገር ነው በየቤቱ የተንጠለጠለ አለ በቃ ኬዝ ቡክ አርጋለሁ ምን አብይ ለልክ ሆቴል ለመዝናናት ነው ይመስለው ለመፋታት እኮ ለመፋታት በቃ ኬዙን ጭጀምር ያለው ምን አብይላል እሱ ሲያልቅ ምንድነው የሚሆነው በተፈታ ቤት ውስጥ የሚያድጉት ልጆች ምን እንደሚሆኑ ትስነ ልቦናቸው በጣም ይፈርሳል ሳይኮሎጂካሊ በጣም ይጎዳሉ ጽናቶቹ በጣም በየትምህርት ቤቱ እስቲ ቤት ይቆጣሉ በየክፍል ውስጥ ያሉ ልጆች ምን አይነት ተማሪዎች ናቸው ወላጅ በቃ የራሷ ጉዳይችን ሲትዩ ተለየው ነው ያለው አይደል ልጆቹ ትምህርት ቤት መሬት ይያዩ ነው ያሉት በሚያሳዝን ሁኔታ በጓደኞቻቸው ተከበው ሀጋይዟቸው ሲባሉ ነው የሚሉት ይያለቀሱ ይሄን ማያቁ ከሆነ ማወቅ አለባቸው ወላጆች እነሱ ፈተናዋል ብለው የለቀቁትን ትዳር የልጆቹን ስልቦና እንዴት ያሰቃየው እንደሆነ ማወቅ አለባቸው የትኛው ልጅ ነው እናትና አባቱ ተጣልተው ተለያይተውበት በደስታ ሐሴት ያረገ ትምርትን ገብቶት ሊማር የሚፈልግ በምን አይነት ሐሳብና ጭንቀት ውስጥ እንደሚውል እንኳን አያስብም ፓስተር እንግዲህ አንተን በሁለት የተሳለ ቢላ አርገን እንስላህለን ስለምን አንድም ሃይማኖት አንድም በአለም አይውቀት ሶ ሁለቱ የሃይማኖት አባቶች ግዴታ አለባቸው ሀገርን የመስራት ማህበረሰብን የማነጽ የማረቅ አይደለም እሱንም ማስተዋጽኦ ያደረክ ነውና ምናልባት ይሄ ተመጋጋቢ ይመስለኛል መንፈሳዊ ዕቀትን ወደ ማህበራዊ ጉዳይ ማምጣት ለምን መለኮታዊ ሲሆን አንድ ጉዳይ ወይም መንፈሳዊ ሲሆን ፍቅርን በጎነትን መልካምነትን ነው የሚያሳየው አይደለም ስለዚህ ሁለቱ አንድ ላይ እንዴት ተጠቀሙ ወይም እንዴት ተጠቀምከበት ለለወዳው እኔ እንደሰው ያደኩበት ማህበረሰብ ህዝቤ እዚህ ውስጥ ነኝ እኔ ሃይማኖተኛ አልመጣሁም ሃይማኖተኛ ሆኛ አልተፈጠርኩም ሰው ሆኜ ነው የተፈጠርኩት በመጀመሪያ ሰው ሆኜ ስኖር ከሰዎች ጋር ነው የኖርኩት በጣም የጠቃሚውን ነገር አቀዋለሁ የትኛው እንደነበር ሁለተኛ በእምነት ስትመጣ ደግሞ የእምነት ቤት ኃላፊነቴ ምንድነው ካልከኝ ሰውና እግዚአብሔርን ማገናኘት ሰውና ሰው በሰላምና በፍቅር እንዲኖር መርዳት ይሄንን እንደ ሃይማኖት አባትነቴ ዳይማኖት አስተማሪነት ይሄን አስተምራለሁ እኔም ማገለግልባት አጥቢያ ቤተክርስቲያን መጥቶ ሰውና እግዚአብሔር እንዲገናኝ በመሃል ምንም ግርግዳ እንዳይኖር ያ በስቀል ላይ ሞተላቸው ክርስቶስን የህይወታቸው ጌታ እንዲያርጉት አስተምራለሁ ሲወርዱ ደግሞ ከሰው ሁሉ ጋር በሰላም እንዲኖር ሃይማኖት አለኝ ብለ የተገለጠችው እህትን ማትወድ ከሆነ ሃይማኖት የለም ብዬ ነው ማስተምረው ፍቅርን መተባበርን አብሮነትን ችግር መፍታትን
ሰዎች እንዲማሩ አስተምራለሁ። ስለዚህ እንዳልከው ነው ቤተሰብ አለ የመጀመሪያው ተቋሙ ሚንሰራው ሀገር ምንሰራው ልጆች የሚሰሩት ከዛ ደግሞ የእምነት ተቋም አለ ትምርት ቤት አለ አስተማሪ ስራይ ሰራል አይደል አስተማሪ እንደወላጅ ነበር የሚፈራው እኔ ብስኩት በፍራንኪ ብስኩት ለምሳሌ አስተማሪ ግራ አላገኘ አይደል ቲቸር ምን አገበው ግንና ፈና ከብር ነው አየ አስተማሪ አለ ከዛ ሚዲያ አለ ስለዚህ ያንዳንዱ ሰው በኃላፊነት ስሜት ጥሩ ሙዚቃ ሲሰራ ምንም ሲደረግ ሰንሱር ብላም ይባል ነበር እንዴ ድሮ ሚስቴ አልሚና ከማግባት የፊት አረባ ቀርበ ነበርሽ ግዜ ሙዚቃ ለመላክ ለሷ እሺ ኦዲዮ የፍሬም አው ሙዚቃ ለመላክ ሰንሱር አቡነ ጴጥሮስ እጄ ሶስት ካሴት ቁጭ ይወራፋ ጠብቄ ሰንሱር አስደረገ ተሰምቶ ምን እንደምትልክ ካገር እንኳን ሲወጣ ማለት ሰው እንደሱ ነበርኩ ሙዚቃ አባ ጴጥሮስ ፊለፊት ያለው ፊለፊት የነበረው ማስተዋቂያ ሚስተር ዘይለ እዛ ሄደ ዝም ብለኩ ካሴት አትልክም ሄዶ ቁጭ ብሎ ተሰምቶ አስራ ምናምን ሙዚቃ ዘፈን ተሰምቶ ውስጡ ምን አለ ተብሎ ምን ይወጣል ተብሎ ኃላፊነት የሚሰማቸው ቢሮዎች ነበሩ ወደ ህዝብ ወደ ማህበረሰብ መሄድን ነገር ይስማ ነበር በሆነ እንኳን መንገድ ይሆን ነገር ከተባለ ውግዝ ከማሪውስ ተብሎ የሆነ ነገር ይወገዝ ነበር በጋራ አሁን እኮ እስቲ ተመልካች ያለው የትኛው ነው ቪው ያለው ገባ የሆነ ሰው የቅርሽት ያረጋል የሆነ ነገር ሰው ሁሉ ሲጠቀጥቀው ይሆናል እሱ እውነት ነው ከዛ እሱ ትክክል ይሆነ ይመስላል ሀገርም ያፈርሰሰው ተቀባይነት አለው ሀገር የሚያስተምር ነገር ሀገርም የሚያጸና ነገር ትውልድን የሚያጸና ነገር ቤተሰብን የሚገነባ ነገር ትውልድን የሚያነጽ ነገር እስቲ ስራ 23 ቪው ነው ያለ 23 ቪው እሱም ዘመዶቼ ነው የሚያዩት ሌላ ሰው አይ አይደል 23 በቃ ምን ይላል እንዴት እንደወደቀን ተመልከት የምንሰማውን እንኳን ነገር መመረጥ ማንችልበት ደረጃ ላይ ደርሰናል ሁለተኛ በትውልድ መካከል ማይሽር ቁስል ጥሎ እንደሚሄድ እንደሆነ ማስተዋል አለባቸውና ሀገር ለመገንባት ሁሉም ሰው ወላጅ እንደ ወላጅ ቅድም ጸጊ እንዳለችው ችግሮችን እየፈታ ልጆችን ችግር አፈታት ማስተባል እንግዲህ ትዳር ሲባል ግጭት አልባ ገነት አይደለም እኮ አይደል እኔ 29 አመት አሁን ጥራ 29 ሞላኝ 29 አመት በትዳር ስኖር እኔ ሁሉም አልጋ ባልጋ አይደለም ግጭት እየፈታ ነው ንቀጨልና ሆነም ግጭት አልባ አይደለም ግጭቱን ግን መፍታት ችግሮችን ሶልፍ ያረጉ ያስተካከሉ ማይስተካከሉትን እየተው ሁሉንም እኮ ክሊር አታረጋ እንኳን አንዳንድ ነገር እየተቀበልከው ማይቀየረው ተቀበለ የሚቀየረው ለይሰርተ የሚጸለይበት ለይጸለይ ለጊዜ የሚሰጠው ለጊዜ እየሰጠ ነው የሚኖረው እውነት ነው እንዳላችሁት እንግዲህ ብዙ ችግሮቻችንን እንድናይ ወይ የደረስንበትን ያስተሳሰብ ደረጃ እንድናይ የሶሻል ሚዲያው ጠቅሞናል ይያስባሉ ምክንያቱም ጥሩ ነገር ሲሰራ ማናይ ጥሩ ነገር ሳይሰራ ምናይ ከሆነ የደረስንበትን ነገር እንድናይ በደንብ መስተዋት ሆኖናል ይያስባሉ ግን እንደ ማህበረሰብ ይሄ በጣም ግለኝነት ይመስለኛል ደግሞ አንዱ ይሄ ግለኝነት ማለት አሁን በፊት መንገድ ላይ ስንሄድ እኮ የሆኑ ሰዎች ሲደባደቡ ከየርሙ ገብተን እናገላግላለን አሁን ግን ሰው ሲዘረፍ እናያለን ማለት የራሳችን እንት ነው መጣበቀው አሁን ወደ ትዳርም ስንመጣ በፊት እናቶቻችን በጣም ብዙ ነገር አልፈው አቆይተው አሁን እንደዛ አይደለንም የራሴን ጥቅም የራሴን መብት የራሴን አለ አይደለ እኔ ካልኖርኩ ልጅ ለልጆቼ የሚለው ይሄ በጣም ግለኛ የሆነ አስተሳሰባችን ራሳችንን መውደድ ራሳችንን መጠበቅ ዘመናዊ ኑሮ የኖርንም ይመስለናል መሰለኝ አንዳንዴ ራሳችንን ብቻ ማሰብ ይመስለኛል እንግዲህ ወደ ሌላ እንዳንሄድና ይሄ መሃል ላይ ያለው ቦርደር በጣም እንዲሰፋ ሪያሊቲና ፕራንክ ተከላክሎብን ሪያሊቲና ፕራንክ አዎ የምሬን ነው ማለት ሚስተር ተደበደቡሉ ፕራንክ ይመስላል ፕራንክ ያረጋ ነው የሚለው ፕራንክ ራሱ ምናረገው ነገር ራሱ አልገው አሁን እንዳለች እኮ እኔ ማአት ጊዜ ማገባኝ ገብቼ ታስር ያቃሉ ቶ ሲጠቃል ወድም ዘልዬ ነው መገባው ተውላለው ማገባኝ ነገር ውስጥ ገባለሁ ዋጋ ከፈልደብ አሁን ማንም ሰው እንዳለችው አዎ እሱ ነገር በጣም ይገርማል አረ ፕራንክ ምናምን ነው የምትይው ፕራንክ ነው ይመስልሻል ለዛ እኮ ደሞ የመሰለ ለልጆቻችንም ሊያሰለጥኑን የፈልጉት ፕራንክ ማይሆን ነገር ፕራንክ ያረጉ ገባ ፕራንክ ማይሆን ነገር ሰው በትክክል እንኳን እንዳይረዳ እንደሱ ያረጉ ስለዚህ በጣም ዋጋ መሰጠት ያለበት ነገር ላይ ዋጋ መሰጠት አለበት እንደ ቀልድ ምን ተዋቸው ይወልሽ ጸጌ እኔና አንቺ አሁን ያለንበት አየር ደህና ነው ነገ በጣም ከባድ ነው ነገ ከባ በጣም ይዘገነኑ ነገሮች እየመጡብን ፈጥኖ ሰው መደረግ ያለበት ነገር ያደረገ ቶሎ ወደ ቤታችን ተመልሰን ሁላችንም ነቅተን ተያይዘን በጋራ የሆነ ነገር ላይ ካልደረስን በጣም ሰርፕራይዝ ነው ያደረገን የሚመጣው ነገር ቆም ነገር የጠላናቸው ልጆች አሉ የጨከንባቸው ልጆች አሉ ይጨክኑብናል የገፋናቸው ልጆች አሉ በሚያስደንቅ ሁኔታ ይገፉናል ስለዚህ ይሄ በጣም እየተሰበረ እየመጣ ያለው ነገር ነገ ሰው አልባል ያረጋል ይችላል
በጣም ነው የሚያስፈራው ስለዚህ ሁሉም ሰው ወደ ቀልቡ መመለስ አለበት ምን ይሆንኩ ነው ማለት አለበት ደሞ ምንም ነገር በራሳችን ሲመጣ ነው ፔን ህመሙን በደም በጣም ነው የሚያመው አይደለ በራስ ሲመጣ ነው ግን በራስ እስኪመጣ መጠበቅ አስፈላጊ አይደለም ምናልባት የሰርግ ነገር ጥቂት ምናነሳው እንዳልሁ ያው ወራ ጥርም ስለሆነ ብዙ ተዳሮች የሚካወኑበት ወቅት ነውና ከዛ ጋር የያዘን ምን ነው ካለ ተጋባው እኔ እንደ ፓስተር ቸሬ ሐሳብኩ መጋባት ጥሩ ነው አዎ ግን ምናገባውን ማወቅና በደንብ ከራሳችን ጋር ተዋውቀን መግባቱ ይመስለኛል ዋናው ነገር ስለ ሰርግ ስናስብ ዴት ማድረግ አለበት ሰርግ አሁን በጣም አላስፈላጊ በዚህች ሀገር ላይ በጣም ግድንግድ ወጪ የሚያወጡ ሰዎች አሉ ለሽንግልና ያወጣሉ ለብራይልን ዴይሊ ምናምን የሆነ ነገር ያወጥ ብቻ ይደገሳል አልኩ ኢትዮጵያ አይመስልም እኮ አይመስልም ሽንግልና ብቻ ከሰርግ በላይ ይሆናል እሱ ልጅ ተደርትሮ ምናምን እሱ ላይ ወደ ቀልብ መለስ ብለን ልክ ብናበጅለት ቢኖረንም ወደ ግራ ወደ ቀኝ ማየት ነው ይሄን ስናይ የሚስተካከል ነገር አለ ስለዚህ ሰርግ ድግስ ነው እንጂ ትዳር አይመጣም ቤትን አይሰጥም እዚህ ከቀልብ ሆነን ሰርጉን በልክ አድርገን መጋባቱ ላይ ትኩረት ብናደርግ ቃል ኪዳኑ ላይ ትኩረት ብናደርግ ቃል ኪዳኑን ላለመፍታት ቃል ኪዳኑን ላለመስበር ዋጋ ብንሰጥ ከልባችን ለዛ ነገር ላይ ትኩረት ሰጥተን አስበንበት ብንገባ ከገባው በኋላ ልጆችን አላሳቅቅም ከገባው በኋላ ባዘን በደስታ በማግኘት በማጣት በከፍታ በዝቅታ ብለን ነው መንገባው ትዳር ውስጥ እንጂ አገባች አገባ ለመባል አይደለም አግብቶ ነበር አግብታ ነበር ለመባል አይገባም ብዙ ነው ሳይሆን ህይወቱ ላይ በደንብ እሱ ላይ ትኩረት አድርገው ጋብቻቸውን ቢያስቡ በዚህ ወር ጥርም ያገቡ እንኳን ደስ ያላችሁ ልንላቸው ይገባል ያግቡ ጥሩ ነው ግን ትዳራቸው ውስጥ ትንሽ የነገር ኮሽ ባለ ቁጥር ፍቺን ማሰብ ሳይሆን ችግር ስለመፍታት ቢያስቡ መረዳት ሲፈልጉ ደግሞ እርዳታ ሊያገኙበት ቢችልበት ቦታ ቢሄዱ ግጭት አዲስ አይደለም በግጭት ሰርፕራይዝ እንዳይሆኑ በዚህ አጋጣሚ እነሱን መከራለን ወሬ ብቻ ለምን ሆነ ለምትዩ ነገር ደግሞ ሰው ስለ ትዳር ሲያስብ ቀድም እንዳልሽው ነው ኢሞሽናሊ ነው አታች የሚሆነው አይተሽ ከሆነ ዴትም ሲያርግ ተያይዘው እየተቀለሰለሰ አይን ላይ እየተያየ መፍሰስ ነው እንጂ የሚያስበው ከዚህ ሴትዮ ጋር ተነጋግሬ ይገባባለሁ ቫልዩስ የታችን አንድ ነው አደን በትወፍር አቅፊያት ኖራለሁ ምናምን ብሎ አያስብም ገብቶሻል ይሄ ከቀልብ አለመሆን ኢሞሽናሊ ስለሆነ መንገባው ኢሞሽናሊ ደግሞ በጣም አገለሽ ስትገቢ ሁለት የተኝተሽ ትነሽ ይጠፋል ወደ ቦታ ተመለሳለ ከዛ ከሰውየው ጋር ትገናኛላችሁ ያኔ መፋጠጥ ይሆናል ማለት ነው ስለዚህ እኔ ምን ላለሁ ለጊዜ ወደ ሪሌሽንሺፕ ውስጥ ከመሄዳችሁበት ፊት ፍሬንድሺፕ ላይ ስሩ ዴት ስታደርጉ ኢሞሽናችሁን ቋጥሩት በደንብ ያዙ ስብስብ በሉ ቁንጥጥ በሉና ቫልዩ ሴት ለተነጋገሩ ማይንዳችሁን ተነጋገሩ አፍላፍ እንደዚህ ማውራቻሉ ተግባውታለን ወይ ቫልዩ ሴቶቻችን ምን ይመስላሉ ለቤተሰብ ያለው ክብር ምን ይመስላል እንዴት ነው የምታስበው እንዴት ነው የሚያስበው እንዴት ነው የሚናገረው እንዴት ነው የሚተናገረው ከገባ በኋላ በሚያገበሚቀጥ በማግስቱ ምታፍርበትን ሰው ለምታገባለች ይሄ ሰው ይብናት አፍናት ተክፈት ዝበልና የሚባል ሰው ቆል አገባ አገባች ለምባል እየዘለለ እየገባ ከመይሳቀቅ ዴቲንግ ላይ በደም ጊዜ ወስደው እኔ ዛሬ ሬዲዮ ኔም ላይ ያወራሁት ይሄን ተው ካል ተስማማችሁ አቁሙት ምን ችግር አለው አንዳንድ ሰው 10 ነጥብ ጻፍ ስለትዳር ይላል አግብታል ስትለው አላገባም በጣም አላገባም ሴቶች ልጆች የሚያሻ 8 ወርቃማ ነጥቦች ጻፍ ይላል ይዛሃለሁ ስትለው ፈቷል ወይ ፈቷል ወይ አየር ላይ ሆኗል ብዙ ነገር አዎ እሱ ከስሜት ጋራ ብዙ ነገራችን ኢሞሽናሊ ስለሚሆን ከውቀት ነጻ ስለሆንን ለዛ ነው ለባለ እሱን ያዝ ማድረግ ያስፈልጋል ያዝ ማድረግ ያስፈልጋል በጣም ነው እናመሰግናው አምላክ ያክብርልን እንግዲህ ፓስተር ቸሬ በተለይ ቁም ነገሮችን ያዋዛ የሚያቀርብልን ነው ብዙዎቻችን እንከተላለን መልካም ነገር ነው ይሄ ቁም ነገርን በጨዋታ መልክ አድርጎ ለሰዎች እንዲደርስ ልብ ውስጥ እንዲቀር አድርጎ ማቅረብ የራሱ የሆነ ተሰጥኦ ነው እጅግ በጣም ነው እናመሰግነህ እኛም ብቻ ሳይሆን ግራና ቀኝ እዚህም ያላችሁ በቴሌቪዥን መስኮትም ይሄን ፕሮግራም ተከታተሉ ሁሉ እንግዲህ ብዙ ቁም ነገር እናገኝበታለን ብለን እናስባለን በድጋሚ የቅዳሜ ከሰዓት እንግዳ ስለሆንክልን እናመሰግናለን ወደ ቀጣይ የቅዳሜ ፕሮግራም እናልፋለን አብራችሁን ቆዩ Thank you.